ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል አደረሳችሁ ይላል። የለተቅዳሚ መስከረም 28 2015 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በኦሮሚያ ክልል ሆሮ ጉሩ ወለጋ ዞን ታጣቂዎች በፈጸሙት ጥቃት 5 ሰዎች መገደላቸውና ኢትዮጵያን ጨምሮ የምስራቅ አፍሪካ የሰላም ችግሮች የውጭ ጣልቃ ገብነቶች እንደሆኑ አቶ ኃይለ ማርያም ደሳለኝ መግለጻቸውን የተመለከቱ ዜናዎችን በዜና ላፍታው ተካተዋል። ዜና ላፍታውን ካስኝር ጋር አመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የሞሌድን በዓል የዓለምን ታሪክና የሰው ልጆችን ህይወት በመለወጥ ማክበር ይገባል ሲሉ ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የሞሌድን በዓል የዓለምን ታሪክና የሰው ልጆችን ህይወት በመለወጥ ማክበር እንደሚገባ አስገንዝበዋል። ጠቅላይ ሚኒስትሩ ዛሬ በመከበር ላይ የሚገኘውን የሞሌድ በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። በነብዩ መሐመድ መወለድ ዓለም እጅግ ተጠቅማለች፣ የዓለምን ታሪክ ቀይረዋል ያሉት ዶክተር አብይ አህመድ የሞሌድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ህይወት በመለወጥ መሆን አለበትም ብለዋል። በግብርናና በአምራች ኢንዱስትሪው ላይ እየሰራን ያለው ስራ የሀገራችንን ታሪክና የህዝባችንን ህይወት የሚለውጥ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ህይወት ወደሚለውጡ እቅዶቻችን እናዞራለን ብለዋል። የተጀመሩ የልማት ትሩፋቶች የቤተሰቦቻችን ስርዓተ ምግብ እንዲለውጥ ተግተን እንስራ ሲሉም ጥሪ አቅርበዋል። በጋምቤላ ክልል የሙርሌ ጎሳ ታጣቂዎች በንዌር ዞን በከፈቱት ተኩስ ሰዎች መገደላቸው ተገለጸ። የሙርሌ ጎሳ ታጣቂዎች በጋምቤላ ክልል ንዌር ዞን በከፈቱት ተኩስ 3 ሰዎችን ሲገድሉ አንድ የ11 ዓመት ታዳጊ አፍነው መውሰዳቸው ተገልጿል። የጋምቤላ ክልል መንግስት ኮሙኒኬሽን እንዳሳወቀው መስከረም 26 ቀን 2015 ዓ.ም ከቀኑ 12 ሰዓት ገደማ ላይ በንዌር ዞን በማኮ ወረዳ በሎንጅ ቀበሌ የሙርሌ ታጣቂዎች ተኩስ ከፍተው 3 ሰዎችን ሲገድሉ አንድ የ11 ዓመት ታዳጊ አፍነው መውሰዳቸውን አሳውቀዋል። ይህ ድርጊት የተፈጸመበት ቦታ ጎርፍ ካጠቃቸው አካባቢዎች መካከል በአንዱ መሆኑን የጠቀሰው የክልሉ መግለጫ ህብረተሰቡን የማረጋጋትና ታጣቂዎችን በቁጥጥር ስር የማዋል ስራም እየተሰራ መሆኑን ገልጿል። የክልሉ መንግስት የአካባቢው ማህበረሰብ በተቻለው አቅም ራሱን እንዲጠብቅም ጥሪ አቅርቧል። የሙርሌ ጎሳ ታጣቂዎች በተደጋጋሚ ጊዜ ድንበር ጥሰው እየገቡ በንዌር ዞንና አኝዋክ ዞኖች በሰው ህይወት ላይ አደጋ ሲያደርሱና በርካታ ከብቶችንም ዘርፈው ሲወስዱ መቆየታቸው መገለጹ አይዘነጋም። የተመድ የሰብአዊ መብቶች ምክር ቤት ውሳኔን የአፍሪካ ሀገራት ተቃወሙ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለሰሜን ኢትዮጵያው ጦርነት ያቋቋመውን የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለአንድ ዓመት ማራዘሙን የአፍሪካ ሀገራት ተቃውመዋል። ምክር ቤቱ ረቂቅ የውሳኔ ሀሳቡን ያጸደቀው በ27 ድጋፍ፣ በ19 ተቃውሞና በ7 ድምፅ ታቅቦ እንደሆነ ሮይተርስ ዘግቧል። ረቂቅ የውሳኔ ሀሳቡን ያቀረበችው ቼክ ሪፐብሊክ ጥያቄን ተከትለው የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለአንድ ዓመት ማራዘሙን አሜሪካ በደስታ ተቀብያለች ስትል በውጭ ጉዳይ መስሪያ ቤቷ በኩል አስታውቃለች። አሜሪካ ኮሚሽኑ ኢትዮጵያ ለምታደርጋቸው የመብት ጥሰት ምርመራዎች አጋዥ እንደሆነ በመግለጽ የኢትዮጵያ መንግስት ለኮሚሽኑ ያልተገደበ እንቅስቃሴ እንዲፈቅድ ጠይቃለች። ኮሚሽኑ በሰሜኑ ጦርነት ዓለም አቀፍ የሰብአዊ መብት ጥሰቶች ስለመፈጸማቸው አሳማኝ መነሻ አግኝቻለሁ በማለት ያወጣው ሪፖርት በጣም አሳሳቢ ሆኖብኛል ያለችው አሜሪካ መንግስትና ህወሓት በአስቸኳይ ተኩስ እንዲያቆሙ በድጋሚ ጠይቃለች። በምክር ቤቱ መቀመጫ ያላቸው ሁሉም የአፍሪካ ሀገራት የኮሚሽኑን ቆይታ መራዘም ተቃውመውታል። የተከበራችሁ ውድ ተመልካቾቻችን ዜና ላፍታችን አሁን እንደቀጠለ ነው። አሁን ደግሞ በዝርዝር ወደ ምንመለከተው ርዕሰ ጉዳዮች እናልፋለን። በኦሮሚያ ክልል ሆሮ ጉሩ ወለጋ ዞን ታጣቂዎች በፈጸሙት ጥቃት 5 ሰዎች ተገደሉ። በሆሮ ጉሩ ወለጋ ዞን ታጣቂዎች በፈጸሙት ጥቃት በሰው ህይወትና በንብረት ላይ ጉዳት ማድረሱን ነዋሪዎች ገልጸዋል። ታጣቂዎቹ ትናንት ጠዋት ከሁለት ሰዓት ገደማ ጀምሮ በአሙሩ ወረዳ ወሊ ልቁማ በተባለ ቀበሌ በከፈቱ ተኩስ 5 አርሶ አደሮች መገደላቸውንና የቁም እንስሳትን ጨምሮ ቤቶች መቃጠላቸውን አረጋግጠዋል። ተጨማሪ ዘገባ አለን። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ኦነግ ሸኔ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋ አሁንም እንደቀጠለ መሆኑን በቦታው ነዋሪ የሆኑ የአማራ ብሔር ተወላጆች በተደጋጋሚ ሲናገሩ ይደመጣሉ። ቡድኑ በአካባቢው ስለመንቀሳቀሱ ከነዋሪዎች ጥያቄ በመነሳቱ መከላከያ እንዲገባ በመደረጉ ጥቃቱ ለተወሰነ ጊዜ ጋብ ብሎ የነበረ ቢሆንም ከነሐሴ 18 2014 ዓ.ም ጀምሮ ህወሓት በሰሜን በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ አካባቢውን ለቆ በመውጣቱ ሸኔ የተለመደ ጥቃቱ ለማድረስ ኃይሉን እያሰባሰበ
ያሳሰበ ነው ሲሉ ነዋሪዎቹ ገልጸው ነበር። ትናንት የተሰማው አስደንጋጩ ዜና ታዲያ በዚሁ ክልል ሆሮጉሮ ወለጋ ዞን ታጣቂዎች በፈጸሙት ጥቃት በሰዎች ህይወትና በንብረት ላይ ጉዳት ማድረሱ ተገልጿል። ታጣቂዎቹ ትናንት ጠዋት ከሁለት ሰዓት ገደማ ጀምሮ በአሙሩ ወረዳ ወሊ ልቁማ በተባለ ቀበሌ በከፈቱ ተኩስ 5 አርሶ አደሮች መገደላቸውን የአካባቢው ነዋሪዎች ገልጸዋል። ጥቃት አድራሾቹ ከ80 በላይ የቁም እንስሳትን መውሰዳቸውን፣ ቤቶችንም ማቃጠላቸውን የገለጹ ሲሆን በርካቶችም ከታጣቂዎች ጥቃት በመሸሽ ላይ መሆናቸውንም ጨምረው ተናግረዋል። ጉዳት ከደረሰባቸው የአካባቢው ነዋሪዎች መካከል ለዶቸበሌ ሲያስረዱ ታጣቂዎች በቡድን ተከፋፍለው ቤቶችን እያቃጠሉ መሆኑን ነው የተናገሩት። በተደጋጋሚ በአሙሩ ወረዳ በተፈጸሙ ጥቃቶችና የጸጥታ ችግር በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ለመፈናቀል መገደዳቸው እየተነገረ ነው የሚገኘው። ታጣቂዎቹ ከአጎራባች ወረዳዎች የተሻገሩ መሆናቸውን የሚናገሩት የዓይን እማኞች ከ200 በላይ ነዋሪዎች ወደ አጋምሳ ከተማ መሸሻቸውንም ነው ያመላከቱት። ጥቃት ከተፈጸመበት ስፍራ በቅርብ ርቀት ላይ በምትገኘው አጋምሳ ከተማ የጸጥታ ኃይሎች እንዳሉ የገለጹት ነዋሪዎቹ፣ ነገር ግን ከጥቃቱ የታደጋቸው አካል አለመኖሩን አክለው ገልጸዋል። በጥቃቱና በጸጥታው ስጋት በርካቶች በመሸሽ ላይ መሆናቸውን የተናገሩት የአካባቢው ነዋሪዎቹ በንብረት ላይ የደረሰውን ጉዳት በቀላሉ ለማወቅ እንዳልተቻለም ተናግረዋል። ስለ ሁኔታው ከወረዳው ዋና አስተዳዳሪ አቶ ፈንታሁን ታየና ከዞኑ ዋና አስተዳዳሪ አቶ መርሳ ፈጤ እንዲሁም ከክልሉ ስራ ኃላፊዎች መረጃ ለማግኘት ዶቸበሌ በተደጋጋሚ አደረግኩት ባለው ጥረት ስልካቸውን አለማንሳታቸውን ዘግበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ባለው የጸጥታ ሁኔታን አስመልክቶ ከትናንት ወዲያ በወጣው ጋዜጣው መግለጫ መንግስት በሀገሪቱ የሚኖሩ ሰዎችን ደህንነት የማረጋገጥ ተቀዳሚ ኃላፊነት አለበት በማለት የፌዴራልና የኦሮሚያ ክልላዊ መንግስት በአካባቢዎቹ በሚኖሩ ሰዎች ላይ የሚደርሱ ጥቃቶችን በአስቸኳይ እንዲያስቆሙና ጥቃት አድራሾችን ለህግ እንዲያቀርቡ ሲል መጠየቁ አይዘነጋም። በኦሮሚያ ክልል ምስራቅ ወለጋ ዞን ውስጥ የሚገኙ 5 ወረዳዎች በኦነግ ሸኔ ታጣቂዎች ዳግም በከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን መናገራቸው ይታወሳል። እንደ ነዋሪዎቹ ገለጻ ታጣቂ ቡድኑ በ5 ወረዳዎች በሚገኙ በአማራ ብሔር ተወላጆች ላይ ዳግም ጥቃት ለማድረስ ከበባ እያደረገ መሆኑን በመግለጽ መንግስት በአስቸኳይ ከጥቃቱ እንዲታደጋቸው መጠየቃቸውን በተመለከተ መዘገባችንም አይዘነጋም። ኢትዮጵያን ጨምሮ የምስራቅ አፍሪካ የሰላም ችግሮች የውጭ ጣልቃ ገብነቶች እንደሆኑ አቶ ኃይለማርያም ደሳለኝ ገለጹ። በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ መግለጫ የሰጡት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምስራቅ አፍሪካ የሰላም ችግሮች ምንጫቸው በሰላም ላይ አለመሰራቱ ሳይሆን የውጭ ጣልቃ ገብነቶች ስላሉ ነው ሲሉ ተናግረዋል። አቶ ኃይለማርያም አክለውም ህወሓት ችግሮችን በድርድር ለመፍታት ፍላጎት ማሳየቱ መልካምና የሚበረታታ ነው ሲሉም ጠቁመዋል። እያሱ በለጠ ተጨማሪ ዘገባ አለው። የኢትዮጵያ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ መግለጫ ሰጥተዋል። በመግለጫውም ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገለጸው የጣና ፎረም ስለ አፍሪካ የሰላም ችግሮች መፍትሄዎችና ተቃውሞ በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን ማጥናት፣ የመፍትሄ ሀሳቦችን መጠቆምና ወደፊት ሊከሰት የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ሌሎች ጉዳዩን ለሚመለከታቸው አካላት ማሳወቅ መሆኑን በመግለጫው ተጠቁመዋል። ጣና ፎረም መሰረተበት ዓላማ አኳያ ውጤታማ ነው ያሉት አቶ ኃይለማርያም የሰላም ችግሮች በኢትዮጵያ ብቻ አይደለም የተከሰቱት፣ በየትኛውም ሀገር የሰላም ችግር ሊከሰት ይችላል። ዓለማችን በየቦታው ብዙ የሰላም ችግሮች እያስተናገደች ነው። ዋናው ነገር ከዚህ ችግር ለመውጣት ጥረቶችና ሙከራዎች መኖራቸውን ነው። እኛ ደግሞ ይህን እያደረግን ነው ሲሉ ተናግረዋል። የአፍሪካ ቀንድ አካባቢዎችም የአዳዲስ አሸባሪ ቡድኖች ማዕከል እየሆኑ መምጣታቸውን የገለጹት አቶ ኃይለማርያም በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግሮች ምንጫቸው የጣና ፎረም አይነት ተቋማቶች በሰላም ላይ ስላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶች ስላሉ ጭምር እንደሆነም አክለዋል። ከፌዴራል መንግስት ጋር ወደ ጦርነት ያመራው ህወሓትም አሁን ላይ ወደ ሰላም መምጣቱና ችግሮችን በድርድር ለመፍታት ፍላጎት ማሳየቱ መልካምና የሚበረታታ እንደሆነም ጠቁመዋል። መድረኩ በአፍሪካ የሚስተዋሉ የጸጥታ ችግሮች ለመቅረፍ የሚቀራረብ ሀሳብ ያላቸው ባለድርሻ አካላት ግልጽና ተአማኒ በሆነ መንገድ የሚመክሩበት መሆኑም ልዩ ያደርገዋል ነው ያሉት። ፎረሙ በአፍሪካ አህጉር ለሚስተዋሉ የጸጥታ ችግሮች የመፍትሄ ሀሳቦችን በማቅረብ ዘላቂና የተረጋጋ ሰላም ለማስፈን ያለመ መሆኑን አጽንኦት ሰጥተዋል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል በበኩላቸው ለቀጣዩ ጣና ፎረም ጉባኤ አስፈላጊውን ቅድመ ዝግጅት መከናወኑና ለሚሳተፉ አካላት ጥሪ መደረጉንም አመላክተዋል። ትኩረትም በአፍሪካ ሰላም፣ የአየር ንብረት ለውጥና የሰላም አጀንዳዎች ላይ ለማድረግ የተመሰረተው ጣና ፎረም 10ኛ ዓመቱን ይዟል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተመሰረተው ይህ አህጉር በቀል ተቋም የፖሊሲ ግብዓት የሰላም ችግሮችን በማጥናትና የመፍትሄ ሀሳቦችን በመጠቆም በሚል ነበር የተመሰረተው። ተቋሙ ዓመታዊ ጉባኤውን የሀገራት መሪዎች፣ ምሁራንና ሌሎች አህጉርና ዓለም አቀፍ የሲቪል ተቋማት ተወካዮች በተገኙበት ይካሄዳል። በሚቀጥለው ሳምንት በባህር ዳር በሚካሄደው የጣና ፎረም ዋነኛ ትኩረቱ የሰላም ጉዳይ እንደሚሆን ያነሱት የቀድሞ ጠቅላይ ሚኒስትር በመድረኩ ላይ የአፍሪካ ዋነኛ የሰላም ችግሮች ላይ ውይይት ተደርጎባቸው መፍትሄዎችን መጠቆም እንደሚሆን አክለዋል። በፎረሙ የሀገራት መሪዎችን ጨምሮ ከ300 በላይ እንግዶች እንደሚሳተፉ መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
የተከበራችሁ ውድ ተመልካቾቻችን የዛሬው ዜና አፍታ መረጃችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባላብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅ ገደለኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት። ስለ ልጅዎት አንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትን አይቼዋለሁ። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ውስጥ ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።